ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በገብስና በጥቁር ስንዴ በጣም ቆንጆና ጤናማ ስፖንጅ ሆነ የውሃ ዳቦ ወይም ህብስት አሰራር ይዤላችሁ ቀርበያለሁ። አብራችሁን ቆዩ። ዳቦ ለመስራት የተጠቀምኩት 4.5 ኩባያ ዱቄት፣ 2 ኩባያ የገብስ ዱቄትና 2.5 ኩባያ ጥቁር የስንዴ ዱቄት ወይም ሆል ዊት አንድ ላይ ነፍቼን ያዘጋጀኋቸው፣ 400 ሚሊ ሊትር ለብ ያለ ውሃ፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ጥቁር አዝሙድ፣ 1 የሾርባ ማንኪያ ዘይትና 1 የሻይ ማንኪያ ጨው ናቸው። በማቦካበት እቃ ውስጥ 400 ሚሊ ሊትሩን ለብ ያለ ውሃ አስገባለሁ። ውሃው ላይ 1 የሻይ ማንኪያ ጨው አደርጋለሁ። 1 የሾርባ ማንኪያ ስኳር አስገባና አዋህዳቸዋለሁ። ስኳሩና ጨው እስኪሟሙልኝ ድረስ እያዋሃድኩ አሟሟቸዋለሁ። 1 የሾርባ ማንኪያ እርሾ አደርጋለሁ። 1 የሾርባ ማንኪያ ዘይት አደርጋለሁ። እሸፍንና ትንሽ ዱቄቱንና ጥቁር አዝሙዱን እስካቀላቀለው ድረስ ወደ ጎን አስቀምጣለሁ። ጥቁር አዝሙዱን ዱቄቱ ላይ አደርግና በደንብ አቀላቅላቸዋለሁ። ሙሉ ለሙሉ እንዲዳረስልን እርሾ ውስጥ ከማድረጋችን በፊት ከእርሾ ጋር ከመቀላቀላችን በፊት እንደዚህ ዱቄቱ ላይ ነስነሰን በደንብ ያገላበጥን እናቀላቅላቸዋለን። እርሾ ብዙም ኩፋላለም ትንሽ ይቀራዋል፣ ችግር የለው። ዱቄቱን አስገባና ሽታ አድርጌ አብኩቼው መለሳለሁ። ሊጡን ሽታ አድርጌ አብኩቼ ተመልሻለሁ። በማሽን ያቦካሁት በእጃችንም ቢሆን ሽታ አድርገን ማብካት እንችላለን። ሊጡ ኩፍ እስኪልልን ድረስ ለአንድ ሰዓት ወይም ከዛ በላይ ሸፍነን ሞቅ ያለ ቦታ ላይ እናስቀምጣለን። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። አንድ ሰዓት ከሩብ አካባቢ ሆነዋል። ወደ መጋገርበት እቃ ላይ አደርጋለሁ። የምጋገርበት እቃ አዘጋጃለሁ። የምጋገርበት እቃ የኬክ መጋገሪያ ስለሆነ ከስር ክፍተት ስላለው ውሃ እንዳይገባብኝ ዙሪያውን በፎይል ሸፍነዋለሁ። የዳቦ ሊጥ ማበስልበት እቃ ላይ ከማድረጌ በፊት ዳቦ ከማበስልበት እቃ ጋር እንዳያያዝብኝ ዙሪያውን ዘይት ስፕሬይ ነፋበታለሁ። የዳቦ ሊጥ ምጋግርበት እቃ ላይ አደርግና ሸፍኜ ለ15 ለ20 ደቂቃ ትንሽ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከ15 ደቂቃ በኋላ ይሄን ይመስላል። ትንሽ ኩፍ ብሏል። ድስት ውስጥ 8 ኩባያ ውሃ አድርጌ ሊፈላ ደርሷል። ያዘጋጀሁትን የህብስቱን ሊጥ አስገባና እሳቱን መካከለኛ ላይ አድርጌ ለአንድ ሰዓት አብስየው መለሳለሁ። ህብስቱ ወይም የውሃ ዳቦ ከአንድ ሰዓት በኋላ ቆንጆ ሆኖ በስሏል። ውስጡ መብሰሉን በስቴክን ይወግቼ ቼክ አድርጌዋለሁ። ምንም ሊጥ ይዞ አልወጣ፣ በስሏል ማለት ነው። ስቴክኒው ሊጥ ይዞ ከወጣ ግን ትንሽ መብሰል ይቀራል ማለት ነው። ተጨማሪ 10-15 ደቂቃ ሰጥተን እና በስሏለን። ፎይሉን አንስቼ መጋገሪያውን ከጎን ያለውን ዙሪያውን ያለውን ማለት ነው እሱን አንስቼ ዳቦውን በደንብ አቀዝቅዤው እመለሳለሁ።
በብስቱ በጣም ቆንጆና ስፖንጅ ሆኖ ነው የበሰለው። ለዳቦ አፍቃሪዎች እንደዚህ ሰርታችሁ ተመገቡት፣ ጤናማ ነው። ለጤናችንም በጣም ቆንጆ ነው። ሞክሩት፣ በጣም ነው የምትወዱት። ለሻይ ለቡና በጣም ቆንጆ ነው። ጣዕሙ ራሱ በጣም ቆንጆ ነው የሆነው። ጥቁር አዝሙድ ስላለው ልዩ ነው ያደረገው። በዚህ መልኩ ሰርታችሁ ሞክሩት፣ ጤናማ ነው፣ ትወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።